ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከኮልፌ ቀራኒዮ ክፍለ ከተማ ዓለም ባንክ አካባቢ ልዩ ስሙ ፋኑኤል ቤተክርስቲያን አካባቢ በርካታ የሚሆኑ የአማራ ተወላጆች ቤታችን አላግባብ ፈርሶብናል ሲሉ ቅሬታ ለማቅረብ እዚህ ከመላው ኢትዮጵያ አንድ ድርጅት መያድ ጽሕፈት ቤት ላይ ተገኝተዋል። ቅሬታቸው ምን እንደሆነ በቀጥታ ከነሱ ጋር አብረን ቆይታ ምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዜጉ ውይይቱን እየመራው አብራችሁ ቆይ ይሆናል። ያው እንግዲህ ቅሬታ አቅራቢዎች እንደሚሉት 65 የሚሆኑ የአካባቢው ነዋሪዎች ለበርካታ ዓመታት 9ና 8 ዓመታት ገብቶ የኖሩበት ቤት ህገወጥ ነው በሚል ሽፋን አፍርሶብናል የሚል ቅሬታ ለማቅረብ መጥተዋል ማለት ነው። እኛም በመላው ኢትዮጵያ አንድ ድርጅት መያድ ጽሕፈት ቤት ላይ ተገኝተን ቅሬታቸው ምን እንደሆነ የምንከታተል ይሆናል። አሁንም አብራችሁ እንድትቆዩ በአክብሮት እንጠይቃለን። ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከኮልፌ ቀራኒዮ ክፍለ ከተማም ወረዳ 3 አካባቢ በተለይ ደግሞ ዓለም ባንክ በሚባለው ሰፈር ፋኑኤል አካባቢ በማንነታችን ምክንያት ለበርካታ ዓመታት ገንብተን ስንኖርበት የነበረው ቤታችን እንዲፈርስ ተደርጓል የሚል ቅሬታ ይዘው በመላው ኢትዮጵያ አንድነት ድርጅት ወይም በመኢአድ ቢሮ ተገኝተዋል። እነዚህ ቅሬታ አቅራቢዎች ማን እንደሆኑ ቅሬታቸውስ ምን እንደሆነ በዝርዝር የሚያስረዱ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። እኔም አባይ ዘውዱ አብራችሁ ቆያለሁ። እንደምን አላችሁ? መልካም። እስኪ ስማችሁን አስተዋውቁ መጀመሪያ። እሺ፣ ቀጥሉ። ሃይማኖት አሰፋ እባላለሁ። ቤታችን ፈርሶ ወደ ኢትዮጵያ አንድነት ድርጅት መያዝ ቅሬታ ቤታችን ፈርሶ ንብረታችን ተበታትኖ ያለው ከድሮም ጀምረን ነበረ። በዚህ ጉዳይ የመጣ ነው። አቤቱታችን የሚሰማን አካል በሙሉ መልካም፣ በጣም እናመሰግናለን። እስኪ አቤቱታችሁ ምን እንደሆነ በደንብ አስረዱን፣ አጠር አድርጋችሁ መቀጠል ይችላሉ። አቤቱታችን ቤታችን ነሐሴ 25 ቀን የፈረሰው በጠዋቱ ማነት ባልታወቁ ወለሽሪ የሚባሉት ያፈረሱብን ምን በማነሳሳለቅ ተደራጅተው መጥተው ነው ያፈረሱ። ከወረዳ 3 ላይ የመጡት ፖሊሶች ናቸው። የመጡ አፈረሱብን ቤታችን። በጠዋት 1 ሰዓት ነው ወጣ አፈረሱ። ወረቀት ምንም ነገር የተሰጠ ነገር የለም። ማስጠንቀቂያ የተሰጠ ነገር የለም። ባላወቅነው ነገር 6 ዓመት ነሐሴ 25 ቀን 2013 ዓ.ም ከጠዋት ጀምሮ ነው መጥተው ያፈረሱት ማለት ነው። አፍራሽ ግብረ ኃይል በደንብ ተደራጅቶ በጸጥታ አካላት በፖሊስ ታጅቦ ነው የመጣው። ከዛ በፊት ምንም አይነት ማስጠንቀቂያ አልተሰጣችሁም እንድታፈርሱ? እሺ፣ ሁለተኛው የቀጠሉ እስኪ አብታችሁ። ሃይማኖት አሰፋ እባላለሁ። ከወረዳ 3 የመጣሁት ቤቴ ፈርሶብኝ ነው የመጣሁት። ደግሞ ለኢትዮጵያ አንድነት ድርጅት ቅሬታ ለማቅረብ ነው የመጣሁት። ቤታችን የፈረሰው ጠዋት ከአንድ ሰዓት ጀምሮ እስከ 10 ሰዓት ድረስ ነው ያፈረሱት። እስከ አፍንጫው ታጥቆ የመጣ ኃይል ተቀናጅተው ነው የመጡት። እኛ በምንም መልኩ ሀገር ሰላም ነው ብለን ነው የወጣ ነው። ከስራ ስንመለስ ሁሉም ነገር ዶቄት ሆኗል። ከስራ ተመልሼ ወደ ቤት ልገባ ቤቴ ፈርሶ ነው ያገኘሁት። እቃውም የለም፣ ፍላት ቴሌቪዥን ስፔ ነበረኝ። እሱንም ጭነውት ነው የሄዱት፣ ቆርቆሮውንም ጭነውት ነው የሄዱት። ስመጣ መታወቂያ ከየት ነው የመጣልኝ? እኔ ቤቴ ዝ ነው ብዬ ምናምን ብዬ ስመጣ እስኪ መታወቂያ አሉ። መታወቂያ ሳይሆን አማራ የሚል መታወቂያ ነው። ሽማ ነው ያደረጉኝ፣ ቅጥቅጥ ነው ያደረጉኝ። ሲቀጥል መታወቂያውንም ይዘውት ነው የሄዱት። አሰጡኝ ነው መታወቂያው። እና እኛ የደረሰብን መንግስት ምን እየሰራ እንደሆነ እኛ ዜጋ አይደለንም ወይ? ከባለ ቦታ መብዛት ከኛ ነው ወይ የተጀመረው? አዲስ አበባ በሙሉ ከባለ ይዞታ እየገዛ ነው የኖረ ያለው። እኛ ጋር ምንድነው ፎከስ የተደረገብን? እኛ ጋር እንዴት እኛ ዜጋ አይደለንም ወይ? ስለዚህ መንግስት አፋጣኝ ነገር እንዲሰጠን እንፈልጋለን። እኛ ሜዳ ላይ ያለ ነው። 65 3 4 ልጅ ያለው ሰው አለ። ወደ 300 ወደ 400 ህዝብ ነው እዛ ያለው። ዝናብና ፀሐይ እየተፈራረቀበት ነው ያለው። የት ማለት ነው?
ኮልፌ ቀራኒዮ ወረዳ 3 ፋኑዌል ጀርባ ነው የፈረሰበት። ለምንድን ነው አንተ ነው የደበደው? መታወቂያ አማራ ስለሆነ ሰላክ ማለት አማራ ነው። መታወቂያህን አምጣሉ አሳያቸው። አሳያቸው ከዛ ምን አሉ? ሁለቱ ነው ጥቅጥቅ ነው ያደረጉ። ሂድ ከዚህ ምን ታደርጋለህ አንተ? ወደ ክልል አገባ ማለት ክልል አለ አይደል ነው ያለው። በደንብ እንኳን አማርኛ እንኳን ማውራት የማይችሉ ፖሊሶች ናቸው። ስለዚህ እኛ የኢትዮጵያ ህዝብ አንድ ነገር ምንም አቤቱታህን እንዲሰሙ አልፈለጉም አልፈቀዱም። ጭራሽ እንትን ሌላውም እንደውም አያቀርቡትም። ሴቱ ሊደባደባሉ ዛሬ ቃናውታ ምናምን ሲሏቸው ሴቶች ሁሉ እቃ እንዳያወጡ ተደብድበዋል። ሴቶች ተደብድበዋል። የታሰሩም አሉ፣ እስከዛሬ ያልተፈቱም አሉ፣ የታሰሩ አሉ። ወደ 65 የሚሆኑ ሰዎች ቤታቸው ፈርሷል። አሁን ፈርሷል። ማንነትን መሰረት ያደረገ ነው ብላችሁ ነው የምታምኑት? እኛ እንደዛ አይደለም ነው የምናምኑት። ማለት ለምሳሌ የፈረሰው አብዛኛው የአማራ ነው ማለት አማራ ተወላጆች የሆኑ ናቸው ማለታችሁ ነው? አብዛኛው እንደዛ ነው። ምናልባት አልፋፎ የደቡብ ሰው ሊኖር ይችላል። ከዛ ውጭ ግን እዛ አካባቢ የሚኖረው አማራ ነው። እሺ፣ እናመሰግናለን። መቀጠል ይችላሉ። ስሜ አባቴ ማማሮ ይባላል። ደውኝ የመጣው ከኮልፌ ቀራኒዮ ወረዳ 3 ነው። ቤቴ ፈርሶ ነው የመጣሁት። ቤታችን የፈረሰብን ያለ አግባብ በምንቶ ተላላኪ ቡድን መጥተው ነው ያፈረሱብን። ያለምንም ምክንያት ማስጠንቀቂያ እንኳ ሳይሰጠን ተጠዋቱ 1 ሰዓት ነሐሴ 25 ቀን መጥተው እስከ 10 ሰዓት የሚሆን ምድረ ሜዳ አድርገው እቃችንን ቆርቆሯችንን ንብረታችንን ዘርፈው እንሄዱ። እነሱ ከወረዳ 3 የመጡ እንትኖች እኛ ምን እንደሆነም አናውቅም። እኛ ማንኛውም ሰው ከገበሬ ገዝቶ እየኖረ ነው ያለው። የእኛ ግን እየተደበደብን መታወቂያ እየታየ አማራ ነህ አንተ አማራ ነህ እየተባለ አማርኛ እንኳን እነሱ ማውራት አይችልም። እንደውም በኦሮምኛ ነው ይሄ አማራ መታወቂያ ነው እያለ ቅጥቅጥ አድርጎ ባድናምስ ተደብድበውን ሽባሆን የተቀመጡ እዚያ አሉ። ይህን መንግስት እንዴት ነው የሚያየልን? እኛ ዜጋ አይደለንም ወይ? የኢትዮጵያ ዜጋ አይደለንም ወይ? እንደ ማንኛውም ህብረተሰብ ተገብር ከእነሱ ገዝተን ነው ስንኖር መጥተው ያላግባብ ቤታችንን ያፈረሱብን። ንብረታችን ሳላግባብ እንዴት ነው ተዘርፎ የሚሄደው? መንግስት ባለበት ሀገር አለም ጤና ብለን በተቀመጥንበት ንብረታችን ዘርፈውን ይሄደዋል። ተቀናይተው መጥተው አፍሰው ብን ሄደዋል። መልካም መቀጠል ይችላሉ። የምታወት ከኮልፌ ቀራኒዮ ነው። ልዩ ስሙ ከፍ ብሎ ነው። ቤታችን ፈርሶ ንብረታችን እንግዲህ ከበታት ነው። ሜዳ ላይ ቀርተን ሁላችን ሜዳ ላይ ቀርተን ያለ ነው። እኛ አሁን የምንለው ምንድን ነው? በአሁኑ ሰዓት መከላከያ ሰራዊታችን እኛ የተቻለንን አቅማችን የፈቀደው ነገር አስተዋጽኦ እያደረግን ባለንበት ወቅት በዚህ ሰዓት በዚህ ወቅት ችግር በበዛበት ሰዓት ሆን ተብሎ ይህን ነገር ሆን ተብሎ ጸብን ለማስነሳት ወይ ደግሞ ሁከትን ለማስነሳት እንደዚህ አይነት ድርጊት የተደረገ ነው ያለው። ይሄ ደግሞ የመንግስት አካላትን ማንኛውም የመንግስት አካላት እኛ ከብልጽግና ጀምሮ እስከ ሚያህደር ከሚያህድ ጀምሮ እስከ ኢዘማያል ማንኛውም የመንግስት አካላት ከመንግስት ጋር ጎን የሚሰራ በሙሉ እኛን ሊረዳንም እኛ ወደ ቦታችን ልንመለስም እንፈልጋለን። ጽንፈኛም አይደለንም፣ አሸባሪም አይደለንም። ማንኛውም ዜጋ እንደሚኖረው በሀገሩ ሀብት ንብረት አፍርቶ እንደሚኖር ነው የምንኖር የነበረው። ሀብታችን ንብረታችን አፍርተን ነው ከገበሬ ገዛን። ይሄ ደግሞ ድሮም የተለመደ ነው፣ ያሁን አይደለም። እርግጥ ነው ከገበሬ ገዛን ይሰራል፣ ከዛ በኋላ ይጸቃል። ይሄ የተለመደ ነው። እኛ ደግሞ ይሄ ነገር እያደረግን አሁን አዛ የመንግስት አካላትም ሆን ማንኛውም ቦታችን መጥቶ ማየት ይችላል። የወደሞ ንብረትን ማየት ይችላል። እኛ የሩቅ ሰው አይደለም። ኢትዮጵያዊ ነን። ኢትዮጵያዊነታችን በኢትዮጵያዊነትን ዜግነታችን መከበር አለበት። የትም ብንሆን ሰላም ወጥተን መግባት መቻል አለብን። እኛም የሚያስፈራሩ ቡድኖችም አሉ። እነሱም ደግሞ እዛ አካባቢ አጣርቶ ማነ ማናቸው የሚል ነገር አጣርቶ በቁጥር ስር እንዲያሉን እንፈልጋለን። ደግሞ ወደ ቤታችን እንድንመለስ እንፈልጋለን። እኛ ማንኛውም የማንም ቅጥረኛ ወይ ደግሞ የማንም እንትን መጥቶ እንድና እኛ መንግስታችን በሰላም ወጥተን እንድንገባ እየታገለ ነው። አሁንም ትግላችን እኛ ከጎኑ ነን። አሁንም ያለን ነገር እኛ ወደ ቤታችን ልጆቻችን፣ እኔ አሁን አባት አለኝ እናት አለኝ። እናቴ አባቴ ነው። አሁን በረንዴ እዛ አካባቢ እናቴ አባቴ አሁን ያሉበት ራሱ ነው። እና እንደዚህ አይነት ችግር ባለበት ሁኔታ ይሄ ምን እንደሚካሄድ እኔ ግራ ግብት ያለኝ ሰዓት ነው። እና ይሄ አፋጣኝ መልስ ቢሰጠኝ እላለሁ። አመሰግናለሁ። በጣም እናመሰግናለን። ምናልባት አሁን ወቅቱ እንዳላችሁት በጣም አስቸጋሪ ወቅት ነው። አሁን ካለው ሁኔታ አንጻር በተለይ ዘመቻ ህልውና ኢትዮጵያ አደጋ ላይ ባለችበት ሰዓት አዲስ አበባ ደግሞ ይታወቃል፣ በርካታ የሆነ የቤት ችግር አለ።
እናንተ ቤታችሁ ከፈረሰባችሁበት ጊዜ ጀምሮ አሁን ያላችሁበት ሁኔታስ ምንድነው የሚመስለው? እና ቤታችሁን ካሁን ቀደም እየመጡ እናፈርሳለን ይያሉ ሲያስፈራሯችሁና ሲዝቱ የነበሩ አካላት አሉ ወይ? ይሄንን ያፈረሰው በርግጥ የአዲስ አበባ ከተማ መስተዳድር አካል ነው ወይስ ሌላ አካል ነው ብላችሁ ነው የምታምኑት? እንደው ያጣራችሁት ነገር አለ? ማንም የአዲስ አበባ አስተዳደር መጥቶ የተናገረ ነገር የለም። እንደውም በሰሞኑ ቅርብ ጊዜ አዳነች አቤቤ በቤት ክራይ ዙሪያ ማንም ዜጋ ቤት ክራይ እንዳይጨምር ከቤት እንዳይፈናቀል ያለች ነው። ማንኛውም ጣራ ደግሞ የቆመ ቤት እንዳይፈርስ የተባለ ሰዓት ነው። በዛ ጊዜ ነው ይሄ ነገር ሆን ብሎ የተደረገ። ይሄ ደግሞ ምንድነው ሚስጥር አለው? ሆን ብሎ ምንድነው ህዝብን ውዥንብር ውስጥ ለመከትና ህዝብን ለማነሳሳት የተደረገ ሴራ ነው። ይሄ ደግሞ መንግስት አውቆልን ተረድቶልን ይሄ ጉዳይ ቶሎ በአፋጣኝ እኛ ወደ ቦታችን መመለስ እንፈልጋለን። ዜጋ ነን፣ እንደ ዜግነታችን ሰርተን ንብረት አፍርተን መኖር እንፈልጋለን። እኛም ያለን ጥሬታችንን ለመከላከያ ሰራዊታችን በአካባቢያችን አውጡ በተባለ ሰዓት እያወጣንም ነው አውጥተንም ነው እያለ ነው። ስለዚህ በዚህ ኃይል በዚህ ወቅት ባለንበት ሰዓት እንደዚህ መከሰቱ በጣም ያሳዝናል። የሚያሳዝን ድርጊት ነው እና ስለዚህ ይህን ድርጊት መንግስት አጣርቶ እልባት እንዲሰጠን እንጠይቃለን። መልካም። ሃይማኖት መቀጠል ትችላለህ። በአጠቃላይ የሆነ ያለውን ነገር እንዴት ነው የምትመለከተው? ጥያቄዎቻችሁስ ምን ምን ናቸው? እኛም እንግዲህ እነሱ የመጡት አካላቶች ህገወጥ ብለው ነው የመጡት። እኛ ህገወጥ አይደለንም። ህገወጥ ማለት ጫካ የመነጠረ ነው። ህገወጥ ማለት በጉልበት የግለሰብን መሬት የያዘ ነው። እኛ ግን ከባለ ይዞታ ከነ ሚስቱ ከነ ልጆቹ ፈርሞ በሰነድ ነው የገዛ ነው ቦታችን። ሲቀጥል ህዝብንና መንግስትን የሚያጋጭ አይል አለ እዛ ጋር። ይሄንን ደግሞ አላፍትነት ወስዶ ማስተካከል ያለበት መንግስት ነው። እኛ እዛ ጋር ወድቀን ካሁን በኋላ የምንታገሰው ነገር አይኖርም። ወደ ብጥብጡ ለመግባት እንሞክራለን። ለምን እኛ ዜጋ ነን፣ ሜዳ ላይ አንወድቅም። ሀብታችንን ያፈሰስ ነው፣ ላባችንን አንጠፍጥፈን እዛ ጋር ነው የጣልነው። እኛ የት እናገኛለን በአሁኑ ሰዓት? ስለዚህ መንግስት በአስቸኳይ ይህን ነገር እልባት እንዲሰጥልን እንፈልጋለን። የሞላ ኢትዮጵያ አንድነት ድርጅትም ባገኘው አጋጣሚ ይህንን ነገር እንትን እንዲልልን ነው። አመሰግናለሁ። ስለዚህ አሁን ሜዳ ላይ ያለ ነው ስለሆነ ችግር ላይ ያለ ነው። አሁን ቀደም ሲልም ገልጻችኋል፣ ምናልባት የቤተሰቡ ሁኔታ እናንተ ትገልጹታላችሁ። 65 የሚሆኑ ንጹሐን ዜጎች ናቸው ከመኖሪያ ቤታቸው የተፈናቀሉ። 9 ዓመት የኖሩበት እንዳሉ ነግራችኋል። ከዛ በታችም የኖሩበት አሉ ብላችኋል። ገንብተው ነው ገዝተው ነው? ይሄን ደግሞ የገዙ መሆናቸው ይታወቃል። አካባቢው ላይ በነገራችን ላይ መሰረተ ልማት አለ፣ ለምሳሌ ውሃ፣ ኮብልስቶን፣ እንደዚሁ አንዳንድ አገልግሎቶችን ስትከፍሉ ነበር እናንተ? እሺ መቀጠል። አዎ ኮብልስቶን አለ። ቢያንስ 10 ሜትር ምናምን ነው ያለው ያለን አፋችን ከጥበቃ ስቶ እስከ ኮብልስቶን ድረስ ኮብልስቶን ተገባችናል። ጥበቃውን ላይ እየከፈልን ነው ያለው ጥበቃ። ስለዚህ እኛ አሁን ተፈናቃዮች ሲሄዱ ምኑ አሁን ዝናብ ነው ፀሐይ ነው የተፈራረቀበት በየቦታው በየትሩ በየቦታው ያለ በድሜዳ ነው ያለ። ልክ በፈረስ ደግሞ ማታው ላይ ልክ 4 ሰዓት ነው እንትን ወደ 10 ሰዓት ምናምን አካባቢ ዝናብ ነው የነበረው። እንዳለ ነው ያመሽ ያደረው ዝናብ ያለቱ እና ስለዚህ ጠዋትም እንደዛው ዝናብ ያረፈል። እኛ ተፈናቃዮች በየቦታው አሁን መንግስት ያለንን ነገር እንዲያደርግልን እንፈልጋለን። እኛ ዜጎች ነው። አሁን ጓደኛዬ እንዳለው ነገ ማለዳ ወደ ብጥብጥ ወደ ሌላ ነገር ብንል እንደሌላ እንዳሸበረ ወይም እንደምን እንዳያዩ ነው። ያው ሰው ዙሮ ዙሮ ሲብስበት አዎ ብጥብጥና ሌላ እንትን ውስጥ መገባት የለበትም። ግን የመብት ጥያቄያችሁን ማቅረብ ነው ያለባችሁ። የመብት ጥያቄያችሁን እስከ መጨረሻው ድረስ መሄድ ነው የሚያስፈልገው። ከብጥብጥና ከሌላ እንትን የሚተርፍ ነገር የለም። በእርግጥ ወደን ሳይሆን ተገደን ወደ አሁን ውስጥ እንገባለን የሚለው ማስጠንቀቂያም ነገሮቹ በደንብ እንዲታዩላችሁ ለመጠየቅ ልትጠቀሙበት ትችላላችሁ። ግን ብጥብጥ እንደዚህ እናደርጋለን እንደዚህ አይባልም፣ አይጠቅማችሁም፣ ስለማይጠቅም ማለት ነው። ስለዚህ ህግና ህጉን ተከትላችሁ እናንተ ህጋዊ ደረጃ ላይ ያላችሁት ህገወጥ በሆነ መንገድ መጥተው አፍርሶብናል ነው። ህገወጥ አካሄድ ይሄዱ ያሉ አካላት ህገወጥ አሉን ነው። እኛ ግን ህገወጥ አይደለንም ነው። ከሚመለከተው አካል እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ ዜጋ በገንዘባችን ጥረን ግረን ባገኘነው ገንዘብ ገዝተን ነው ሰርተን የቆየነው። እስካሁን ድረስ ደግሞ የተለያዩ አገልግሎቶችን ስንከፍል ቆይተናል። መንገድ ተሰርቷል። አገልግሎትም የተለያዩ አሁን ኮብልስቶንም ብላችኋል። የምንጠየቀውን እያበረከትን ነው ለመከላከያ ሰራዊትም ለሌሎች አካላት ትግሉን ወቅታዊ ትግሉን እየደገፍን ያለን ብላችኋል አይደለም? ይሄን ነው እያቀረባችሁ ያላችሁ። ልክ ነው። ልትበሳጩ ትችላላችሁ። ቤተሰባችሁ ተበትነዋል፣ በየበረሃው በየጫካው ነው ያሉት። አሁን ይሄ ሊያበሳጫችሁ ይችላል። ንግግራችሁ ከዛ የመነጨ እንደሆነ ይሰማኛል።
ይሁን እንጂ እናንተ ምናልባት አሁንም ህፃናት አቅመ ደካማ ሴቶች ይኖራሉና ያሉበት ሁኔታ ምን እንደሚመስልና እናንተ ከዚህ ከመላው ኢትዮጵያ ድርጅት ባሻገር ወርልድ ተቋማት ለመሄድ አስባችኋል? መቀጠል ይችላል ወይ? አዎ እኛ አሁን ቤታችን ፈርሶ እዚያ ጋር ምን ያሉ ሰዎች በሙሉ ሴቶችም ሆነ ህፃናት እዚያ ያን ያላን ቀን 10 ሰዓት ላይ ነው 60 ላይ ጣሎስና የዶልፍ ይወረደባቸው ደከሞች አቅመ ደከሞች አሉ፣ ህፃናት ልጆች አሉ። ቤታችን እንዳለ በሙሉ ጭራ ሄደዋል እነሱ። ምንም ሜዳ ሜዳ ላይ ነው ካ ምድረም ይላሉ ግድግዳም ባልቀራቸው ግድግዳ ይበረገሰ ይላሉ ይበረገሰ ይላሉ። ስለዚህ ያለውን ነገር እኛ እንትን በልማትም ሆነ በተለያየ ነገሮች እየተሳተፈ ያለ ህጎት ብለው መተው ያፈረሱበት ህጎት አይደለም። እኛ ህጎት አይደለም ተገበሪዎች ካርታ አድርገስተን ሰርተን ስንኖር ነው በተለያየ ነገር መተው ያፈረሱብን። አሁን ቢሆን የሚያድ ድርጅት እኛን አብሮ ከጎናቸው ሆኖ ወደ ቦታችን የምንመለስበት መንገድ እንዲያስተካክልልን ጠይቃለን። መልካም። ከዚህ በተጨማሪ ወርልድ ተቋማት አለዳችሁም? ለምሳሌ በክፍለ ከተማ ቂርቆስ ክፍለ ከተማ ማለቴ ወደ ኮልፌ ቀራኒዮ ክፍለ ከተማ ሄዳችሁ አመለከታችሁ ወረዳ ላይ የጠየቃችሁት አለ ነው? ገና ልጠይቀው ነው ማለት እዚያ አልጠየቅም። ለምን ያልጠየቅበት ምክንያት እዚህ ጋር በዱላ በእንትን ነው ያሳደደን ያለው ራሱ እንኳን እዚህ አይደለም እዚህ ራሱ ቤታችን ቃል ማንሳት ሽባ እየተደረገ የወደቁ ሰዎች እኮ አሉ። የተደበደቡ ተደብደቡ ወደቁ ሴቶች እኮ አሉ። ቃል ማንሳት ቃል ማንሳት ባታል ሱ ንብረታቸው ባታል ሱ ተደረገ እነሱ ጨው ማየት ግን ከዛ በፊት ከቀናት በፊት መጣው ደብዳቤ ምናምን አልሰጣችሁ ማፍረሱ ብለው ደብዳቤ የተባለ ነገር ምንም ነገር የለም። ማስተንከያ ኮርፖራቱ እንደዚህ አንሱ አልተባለም። ዝም ብለው መጣው አሳሳ መጣው ማፍረስ ጀመሩ። በቃ ለማንሳት አናፋታንሱ ብለው መሳሪያ ደቅ ነው ማለት ነው ደቅ ነው ዞር በከዚ እንዳትጠጉ ይያሉ ተቀናይተው እንደዚህ አሉ አፍሰት ይሉ። ስለዚህ በማግስቱ መጣችሁ ሄዳችሁ ጠየቃችሁት ማን ነው? ለምሳሌ ሃይማኖት መታወቂያ ሀነ አሳይታል በማግስቱ ነው መተህ የጠየቀው? የት ነው የትኛው ተቋም ላይ ነው የጠየቀው? ወረዳ 3 ነው የጠየቀው። ወረዳ 3 ላይ? እሺ። ወረዳ 3 መታወቂያ ነው ከአዲስ አበባ አስተዳደር ነው? አዎ። እሺ። እሱ ጋር ነው የጠየቀ ማለት በማግስቱ ነው መታወቂያ የሚሰሩት ሌሎች ናቸው እነሱ አፍራሻ ላይ ያገቡ መዛላ ግን ጠፍቶኛል ብዬ ነው እርግጥ ያው ሰጥቶኛል መታወቂያ መታወቂያ እነሱ ሳይሆን አፍራሻ ላይ አርከም ይሰጣ ቤታችንን ግን አላግባብ ፈርሶብናል ብላችሁ አልጠየቃችኋቸው? አልጠየቃችሁም? አንተ ለምን ሊፈርስብ ይቻለ? ለምንድን ነው የፈረሰብን? እኔ ብቻ ሳይሆን ሌሎች 65 ሰዎችና ከዛ በላይ ሰዎች ፈርሶባችኋል። ይሄ አግባብ አይደለም ብለህ ጠይቃችኋል? ጠይቀናችኋል። እሺ ምን አሉሃን? እናንተ ሄዳችሁ በየክልላችሁ ማልማት ትችላላችሁ እዚህ ግን እናንተ የሚመለከታችሁ ነገር አይደለም። ያው ይሄን የሚለው ማን ነው? አፍራሹ ግብረ ኃይሉ ነው ወይስ መስተዳድር ላይ ያለው አካላት ነው? እንግዲህ ፖሊስ ምናምን አብራቸው አለ አስተዳዳሪ ነው እንግዲህ አስተዳዳሪ ትንሽኝ አለ አፍራሽ ኃይል የራሱ ስራ ነው እየሰራለው። ቢሮ ሄዳችሁ ነው ወይስ እዛው መጣው ነው እንደዛ የሚለው? እዛው መጣው ሲያፈርሱ? አዎ ያፈርሱ ይላል። መልካም መጨመር ይችላሉ ምናልባት እሱ ነው። እኔም ብለው አምን መሰለኛ ዜጋ ነን አሁን መሰለ ባለው አስተዳደራዊ ስርዓት ባለው ወቅታዊ ሰዓት ወቅቱ ዝናባማ ነው። በዛ ላይ ደግሞ ያለው ወቅቱ በጣም በኢኮኖሚ የተቸገረ ሰዓት ነው። ኢትዮጵያ ማንኛውም ኢትዮጵያ የሚከደው ነገር አለ የትም ዳር በዳር ወይ ያደረሰ ነገር ነው። እኛ በአንድ ጎዳ በአንድ ጎን እያዘን እንደገና ደግሞ ምን አለብን አገራችን ነው አገራችን ሰላም ወጥተን እንገባለን በሚልበት ሰዓት ይሄ መከሰቱ እኔ በጣም ያሳዝነኛል። አንደኛው ሲያሳዝነኝ ደግሞ አገሬን እንድጠላለን የሚያደርገኝ አገሬን በጣም ከመጥላትም በቃ እንድነው በቃ እንድጠላለን የሚያደርገኝ ለምን አንድ ሀገር ግን አንድ ሀገር ስንኖር አንድ ሀገር መስተዳደር አለው መንግስት አለው አስተዳደር ይኖራል። ግን በአሁኑ ሰዓት እውነትን ነው ማንም ዱርዬ የመራው ይመስለኛል። ማንኛውም አይነት በቃ ራሱ ለራሱ አመለካከት ይዞ የሚሄድ እንደዚህ አይነት ነገር መስለኝ እና ይሄ ደግሞ መንግስት ቶሎ ብሎ አፋጣኝ ውሳኔ ወስኖልን ወደ አለንበት ወደ ቦታችን ወደ ወንጆራችን ብንመለስ ይሻል ነገር ነው። እኛም ደግሞ ሀገራችን ወዳጅ ሆነ ለሀገራችን ትጉል እንድንሆን ከጎናችን ተመራርተን ለምን
በጎሪት ታይተናል በጎሪት ወይ ደግሞ በኩፉ አይ ታይተን ስናል በእውነተኝነት በትክክለኛ ስሜት በአገራዊ ስሜት እንዲኖረን መደረግ ያለበት ይመስለኛል። ለምን እኛ በጣም ተጎድተናል። እኛ ብቻ አይደለም አሁን እኛ 65ቱ አዲስ አበባ ነው ኦሮሚያም አካባቢ የተጎዳ ሊኖር ይችላል። ስለዚህ ይሄ ነገር ደግሞ አፋጣኝ መንግስት የት እኛ አሁን ምሳሌ እነሱ ወንድሞቻችን እኛ መሬት ፕላንና ከዚህ በፊት መሬት ፕላንና አስተዳደር ድረስ ተገብተናል። መሬት አስተዳደር ድረስ ገብተናል። ወረዳው ገብተናል። ወረዳው ማርከባን ማለት የፖሊስ ጣቢያ ገብተናል። ሁሉም ቦታ ገብተናል። ከዛ በኋላ ደግሞ 106 ሰዓት ነው ሰርተን ስንኖር ይሄን አደጋ ላይ ተከሰተብን። እና አሁንም ቢሆን ምንድነው መስተዳደሩ የመንግስት አካላት ይሄ ነገር ለምን አንዳንድ ቅጥረኞች ከሚሰሩ ሻጥ ወጥተን ትክክለኛ የኢትዮጵያነት እንዲኖር በኢትዮጵያነት እንድንጓዝ መደረግ አለበት ነው ሲደረግ ደግሞ ለጎዳችን ሳንቲማችን አጥቶ ላባችንን ጠፍጥፈን ለገዛ ነው እንጂ ወይ ያንዱ ሰርቀን ዘርፈን አይደለም። ስለዚህ ይሄ ነገር ወረራ ማለት ነው። ወረራ ማለት ነው። የመንግስት መሬትና ብዙን ጊዜ የምንሰማው እንደዚህ ነው። ወረራ ወራሪዎች ናቸው ይባላል። ይሄ ከገበሬ ልጆች ነው። የገበሬ ልጆች ተሻላቸው ከእርሻቸው ላይ ቁርሶ ይሸጡሉ ቦታ ነው። ይሄ ደግሞ ክፍለ ከተማ በበቂ ያቋል አዲስ አበባ መሰለ በበቂ ያቋል 9 አመት ሆኖ አላችሁ እኮ ዘምታው ባላይ ነው ማኛ ወንጀል ማክሲመም ያስቀምጣል ከዛም በላይ ነው። እና ስለዚህ ምንድነው እኛ ማካኝ ለማለት ስሜት እንዲሸተል መደረግ አለበት እንጂ የኢትዮጵያዊነት ስሜትን ኮስታችን ሊወጣ መደረግ የለበትም። ለምን ይሄ ነገር መንግስታችን አፈጻጸም በፈጥኖ በቃ ፈጥኖ መድረስ አለብን ነው በቃ ፈጥኖ ያለበት ሁኔታ ወርዶ ታች ወርዶ የታችኛዎቹ ይሸፍኑታል ይሸፋፍኑታል። ለምን በአሁን ሰዓት አንዱ ብር ከሰጠ ያኛው ይሸፍናል። ያ እንደሆነ መንግስት ራሱ ከታይ ከላይ ወርዶ ያለንበት ሁኔታ አይቶ ያለንበት ሁኔታ ማይቶ ፈርዶልን ትክክለኛ ነገር ወደ ቤታችን ወደ መሬታችን ቢመልሰን የተሻለ ነገር ነው የሚለው እና አንዳንድ ጊዜ ለምን በስሜታችን ማለት አንዳንድ ወንድሞች አንዱ ነገር ሊናገሩ ይችላሉ። ለምን አንዳንድ እነሱ ይዘህ ማን ነገር ልትናገር ይችላሉ። እኛ አይደለም አገራችን ነው ኢትዮጵያ ጥለ ቤት ነው የሚሄድ ይትመገብ ይሄድልን ማን ማይቀበለን ኢትዮጵያ ይላል። በኢትዮጵያነታችን በዜግነታችን ሀብት አፍርተን መኖር መቻል አለብን። ሁሉም ይሄ አውቆትም የላይኛው አካል አውቆትም እኛ ወደ ቦታችን እንደምንመለስ በተትና መጠየቅ ፈልጋለሁ። እኔ በጣም በተትና መጠየቅ ፈልጋለሁ መንግስታችን በተትና ያ ደግሞ በዚህ አጋጣሚ እኔ ይሄ ጉዳይ ችላ ሊልብን አይገባም። ደግሞ ከጎናችን እንዲቆም በግዝበት ያጋጣሚ አሃል ከጎናችን እንዲቆም ለምን አንድ አገር የሁሉም ናት ያንዱ ምንም ዋጋ የለው የሁሉም ህዝብ ነው። ለዚህ ከጎናችን ቆሞ ይሄን ነገር መፈራስ ይዞልን መስመራስ ይዞልን ንጓዝ ያደርጋል። በጣም አመሰግናለሁ። ይሄን ማሰብ መልካም በጣም እናመሰግናለን። ምናልባት እንደ ምሳሌ መጥቀስ ትችላላችሁ? ለምሳሌ ቤታቸው ከፈረሰባቸው መካከል ህፃናት ያላቸው አቅመ ደካማ የሆኑ ብዙ አመት የኖሩት መካከል ለምሳሌ ሲጥቀሱ 65 ብላችኋልና እስኪ የተወሰኑ ሲጥቀሱ መከታተልሽ ካሽ ገብሬ ይባላል። 6 ልጅ ነው ያለው። 6 ልጅ ይዞ 6 ልጅ እንዲያስተዳድር አሁን እሱ ሜዳ ላይ ነው። በዛ ላይ አካል ጉዳት በክራንች ነው የሚሄደው። የሱን እንኳን ሲለምናቸው እንኳን በራስ በያስቆ ክራንች ነው እንትን ምን እንደለ ያለ እናታ። ስለዚህ መንግስት ማለት እናት አባት ነው። የልጆቹን ቤት እየናደ አባት ሊባል አይቻል። ስለዚህ መንግስት ቶሎ ብሎ ይሄን ነገር መቅረፍ ይኖርበታል። ሲቀጥል አማራው እዛ ከጁንታው ጋር ደሙ እየፈሰሰ እዚህ ያለው ደግሞ የደሃ እንባ ያፈሰሰን ያ ይሄን ነገር መንግስት ባስቸኳይ እንትን ማለት አለበት። ብቻ መንግስት ላይ ሲደርስ ድረስ መጠበቅ የለበትም። ይሄ ነገር የኛ ብሎ እሱ ጋር መጣጣ አይቀርም። ስለዚህ ባስቸኳይ እንዲቀርፍልን እንፈልጋለን። እሺ ሌላ መታወቋቸው ካሉ ማሳያ መጥቀስት የሚችሉ እሺ። አይ ሌላ ምን ነውቸው አሁን አንድ ምስኪን አለች እንትን አስናት ማለት ማን ልጅቻላት አሁን እሷም እንደዚሁ ለሊት ነው ቴሎ ስራ ስራ ነው ስራ ላይ በለችበት ልጆቿ ላይ ሰው ተረማር ብሎ ቃል ያወጣላት በለችበት ያለው አካባቢ ማለት እንደው ማዛው ላይ ልትቆት ነው ብለ ተወሰነ እና እንትን ብለዋል ያለው የጫወቶች ነው የተሰበረው ተሰማው ነው። ከዛ ላይ ደግሞ አንዱ ነው ይባላል አንዱ ጥላውን ይባላል ተደድረው
የአሁን እስር ቤት ናቸው ያሉት። ለምንድን ነው የተደበደቡት? ለምን አታፈርሳላችሁ? ለምን ተገኛቸው? ሱ ነው ሌላው የወጣ ሲወጥ እነሱ ቤት ሊወጡ ምንድነው ነው እንደዚህ ሲሉ ሲወጡ ይዘው ሰው ደበደባቸው። ደበደባቸው? በዱላ ነው የደበደባቸው? ይዟቸው። የት ነው ተሳስሮ የሚገኙት? የት ነው አሁን የታሰሩት? ታውቁታላችሁ? የታሰሩበትን አካባቢ አታውቁትም? እሺ፣ ሌላ የሚጨምሩት የምትጨምሩት ካለ? በዚሁ ያው መንግስት ተሎ አፋጣኝ እርምጃ እንዲወስድልን፣ ዝናብ ላይ ነው የወደቅነው ልጆቻችን ይዘን ንብረታችን ተዘርፎ ምንም ነገር የለንም። ያው መንግስት በአስቸኳይ ተሎ እነዚህ የጥፋት ኃይል የፈጸሙትን እርምጃ ወስዶ ወደ ቦታችን እንዲመልስን የምንጠይቀው። መልካም። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ ከኮልፌ ቀራኒዮ ክፍለ ከተማም ወረዳ 3 ዓለም ባንክ አካባቢ በተለይ ደግሞ ፋኑኤል ቤተክርስቲያን ጀርባ በማንነታችን ምክንያት አነጣጥሮ ጥቃት ተፈጽሞብናል፣ ለበርካታ ዓመታት ስንኖርበት የነበረውን ቤታችን አፍርሰውብናል፣ በጉልበት በአፍራሽ ግብረ ኃይል በመምጣት ህገወጥ በሆነ መንገድ አፍርሰውብናል፣ በየመካከሉ አንዳንድ ወንድሞቻችንም እንደዚሁ ከአማራ ውጭ የሆኑም የፈረሰባቸው አሉ። ይሄ አግባብ አይደለም። እኛም ዜጎች ነን፣ ኢትዮጵያዊ ነን። የትም ቦታ ላይ ተንቀሳቅሰን ሰርተን የማልማት መብት አለን ነው የሚለው። ይህን ቅሬታቸውን ለመላው ኢትዮጵያውያን ድርጅት መኢአድ አቅርበዋል። እንግዲህ ያው ቅሬታቸው ምን እንደሚመስል እናንተም ሰምታችኋቸዋል። ቀደም ብሎ ከሰባት ስምንት ዓመት ዘጠኝ ዓመት በፊት ገዝተው የገቡ ናቸው። ከገበሬዎች ከባለ ንብረት ገዝተው የገቡ ናቸው። ባለንብረቶቹ ይደገፉ ከተባለም እነዚህ የገዙት ወንድምና እህቶችም ደግሞ ፍትሐዊ የሆነ ተጠቃሚ መሆን አለባቸው እንጂ እነዚህን ወደ ጎን እየጣሉ ለሌሎች ተቆርቋሪ ነኝ ብለው የሚያስቡ አይነት ከሆነም በእርግጥም ለእነሱ አይደርሳቸውም። ለራሳቸው የተደራጀ ቡድን ወንጀል እየሰራባቸው እንደሆነ ነው ራሳቸው የገለጹትና አጠቃላይ ቅሬታቸውም እንደሚመስል ተቀብለናል። አብረናችሁ ቆይታ ያደረግነው አባይ ዞሩ ነኝ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉ። እናመሰግናለን። ስለዚህ እነሱ አገር ያለችበትን ሁኔታ ባለመረዳት እዛ ሰው እየተወደቀ ነው ያለው። እነሱ ደግሞ ከዚህ ሌላ ተንኮል እየተሰራ ነው ያለው። ስለዚህ ይሄ የመንግስትና የኦሮሚያ ብልጽግና ፓርቲ አመራሮች የሚያውቁትና እነሱ የሚያሰሩት ስራ ነው። ምክንያቱም አላወቅንም ነው የሚሉት በየጊዜ እና እኛ ብዙ ጊዜ ወደ እነሱ አመልክተናል። እሱ ቅድም የጠቀሳቸው ቦታዎች በደብረ ብርሃን መንገድ እዚህ አምቦ መንገድ በዛ ያሉትን አማሮች እያነፈነቁ አማራውን የሚያፈርሱበት። ስለዚህ ሁለተኛ ጠላት ሆነው የቀረቡት የኦሮሞ ሕዝብ ሳይሆን የኦሮሞ የፖለቲካ ሰዎች ናቸው። ስለዚህ ይሄንን በፊትም ለሌሎች እንዳደረግነው ሁሉ እናንተ ስማችሁና አድራሻችሁን ትሰጡናላችሁ። ይህንን በተመለከተ ለኦሮሚያ ክልል የምናመለክተው ነገር ይኖራል፣ እንጠቅሳለን። ደግሞም በጣም አድርጎ የሚያሳዝነው ምንድን ነው፣ በአሁኑ ጊዜ ክረምት ነው። የሰው ልጅ በክረምት ከቤቱ እንዲወጣ አይደረግም። የትም ዓለም ላይ ቢሆን እንደዚህ አይደረግም። እነሱ ግን እየሰሩት ያለው ትንኮሳ ነው። በአጠቃላይ ያችሁት እንደሆነ አማራው ክንዱን እንዲያነሳ ነው የሚፈልጉት እነሱ፣ ምክንያት ነው የሚፈልጉት። ስለዚህ በስታችሁ እናንተም ራሳችሁ ሰብሰብ ብላችሁ ራሳችሁን ለመተጋገዝ መሞከር አለባችሁ። እኛም በተጨማሪ በምትተዉት አድራሻ እናነጋግራለን፣ መንግስት እናነጋግራለን። መንግስት ለአንዱ አባት ለአንዱ የእንጀራ አባት የሚሆንበት ምክንያት የለ። በኢትዮጵያዊነት ዜግነታችሁን የፈጠሩ ህገ መንግስት እኮ የሚለው እሱን የሚያከብርልን ሰው አጣን እንጂ ህገ መንግስት እኮ የሚለው ማንኛውም ኢትዮጵያዊ በፈለገበት ቦታ ተንቀሳቅሶ መስራት መኖር ይችላል ነው፣ ሀብት ማፍራት ይችላል እኮ።
እነሱ ስለማይሰሙ ሁልጊዜ ምቀኝ መስካ ስለሆነ የሚከተሉት ያንን እየተከታተሉ ይሄ የግል ጥላቻን እየገለጡ ነው ያሉት። ስለዚህ አማራው አልረዳ ብሏል። እውነቴ ነው። እነሱ እንደሚያደርጉት እነሱ እንደሚከታተሉት አማራውን ነቅቶ አትችልም ይሄ ሀገሬ ነው ብሎ ለማለት አልደፈረም። እስካሁን ድረስ ዝም ብሎ ብቻ አንገቱን ደፍቶ ነው ዝም ብሎ ያለ። ስለዚህ ይሄ ወደፊት ድርጅታችን በሚያደርገው ጥሪ ራሳችሁን እንድትችሉ መደራጀት እንዳለባቸው አንድ ነገር ሲመጣ ኮሽ ሲል ሁላችሁ አንድ አይነት አመለካከት ይዛችሁ እንድትታገሉ የምናደርግበት ሁኔታ ይፈጠር ይሆናል። ግን አሁን ሀገራችን ያለችው በጣም ችግር ላይ አጣብቂኝ ውስጥ ነው ያለችው። እዛ ወገኖቻችን እየረገፉ ነው ያለች። እዛም ጦር ግንባር ላይም ከኋላ አጋዥ እየመሰሉ እየሄዱ ኦነግ እየዘመተ እየመታቸው ነው ያለው። ከጀርባ ከፊት ለፊት የሚገሏቸዋል፣ ከኋላ የሚገሏቸው። ስለዚህ ይሄ በእኛ ላይ የተደቀነው ነገር ትዕግስት ያስፈልገዋል። ለሚመለከተው ማመልከት ያስፈልጋል። እናንተ ኢትዮጵያ ናችሁ እንጂ እሱ ኬት አመጣው ጠፍቶ አልሰራ መሬት ነው። መልካም። ዶክተር ታዲዮስ ቦጋለ ከመላው ኢትዮጵያ አንድነት ድርጅት መኢአድ፣ እንግዲህ ያው ቤታቸው የፈረሰባቸው ወገኖችን ይሄን እያነጋገሩ ነው ምላሽ እየሰጡን ያሉት። እዚህ ድረስ መጥተው ቅሬታ አቅርበዋል እና ቅሬታቸውን እንደ ፓርቲ ተቀብላችሁ ምላሽ እየሰጡ ነው የሚገኘው እና ምናልባት እናንተ እንደ ፓርቲ ልትሰሩት የሚችሉ ነገር ምንድን ነው? ቀደም ሲል እርስዎ ገልጾታል ከኦሮሚያ ክልላዊ መንግስት ጋር ብልጽግና ከሚባለው ጋር አብሮ በጋራ እየሰሩ ነው። የአዲስ አበባ መስተዳድር አካል ያሉትም እነሱም እየተናበቡ ይመስላል። ስለዚህ ከዚህ አንጻር ለኦሮሚያ ክልላዊ መንግስትም ለብልጽግናም እናመለክታለን የሚል ነገር አንስተዋል። ምናልባት እርሶም እንደ አዲስ አበባ እነሱም የሚኖሩት በዚህ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ዓለም ባንክ አካባቢ ፋኑኤል ቤተክርስቲያን ጀርባ ስለሆነ የሚኖሩት የቤታቸው የፈረሰባቸው እዛም ስለሆነ እንደ አዲስ አበባ እና እንደሚመለከታቸው ፌዴራል አካላትም ጋር ለመነጋገርና ቅሬታቸውን አቤታቸውን ለማሰማት በቀጣይ ምን መስራት ትችላላችሁ? እኛ የምናደርገው ቅሬታው አግባብ ያለው ቅሬታ ስለሆነ አዲስ አበባ ውስጥ እየኖሩ እየተሰራ ያለው ከኦሮሚያ ክልል ቅድም የጠቀስኳቸው ሰዎች በጥቆማ መልክ የአማራውን ቤት እያሳዩ ከዛ እየመጡ ነው እንደዚህ አይነት ድርጊት የሚያደርጉት። አዲስ አበባ ውስጥ ያሉት ኦሮሞዎች በእነሱ ከነሱ አካባቢ ጋር አብሮ የሚኖሩት እኛ ምን አደረግን እኛ እኮ አይደለንም ከዚህ ቦታ እኮ እየመጡ ነው እንደዚህ የሚያደርጓቸው የሚል ስላለ ይሄንን የአዲስ አበባ መስተዳድር ኃላፊዎች ጉዳዩን እንዲያውቁት አድርጎ እነሱ የሚከላከሉበትና ከብልጽግና ከኦሮሚያ ብልጽግና ፓርቲ ጋራ እና ፌዴራል መንግስቱ ጋራ የሚነጋገሩበትና እልባት የሚደረግበትን ለነሱም ከፍ ያለ እንትን ማሳሰቢያ እንሰጣለን። አስፈላጊ ሆኖ ተነጋግረን ካገኘን ከምንሰራው ስራ ውስጥ መግለጫም እናወጣለን። ለእያንዳንዳቸውም ድርጅቶች የሚመለከታቸውን ጥፋት በነሱ ባሉበት እየተሰራ መሆኑን ይሄ ደግሞ ለሌላ አቅጣጫ ሊወስደን የሚችል መሆኑ ደብዳቤ ይመስላል። መልካም። እንግዲህ ዶክተር ታዲዮስ ያው 65 የሚሆኑ በቀላሉ ቁጥር የነገሩ እነሱ 65 የሚሆኑ ናቸው። 65 ዜጎች ናቸው። ወደ 300 እና ከዛ በላይ የሚሆን ቤተሰብ ነው። 5 ቤተሰብ፣ 6 ቤተሰብ፣ 4 ቤተሰብ፣ 3 2 ያለው ነው። ስለዚህ ይሄ ሁሉ ቀውስ ነው። ይሄ ማህበራዊ ቀውስ መፍጠር ነው። ዜጎችን ከመኖሪያ ቤታቸው ማፈናቀል ማለት የሀብት ንብረታቸው ኢኮኖሚው እንዳለ እንዲወድቅ ከማድረግ አልፎ ዜጎችን ሜዳ ላይ ይመጣል ማለት በጣም አስቸጋሪ ነው እና አካል ጉዳተኞች ይኖራሉ። እነዛን ሁሉ ማሰቃየት ስለሆነ በእነዚህ አይነት ድርጊት እኛ ዝም ብለን የምንመለከተው አይደለም። አቅማችን የፈቀደውን በሙሉ እናደርጋለን። መልካም። ዶክተር ታዲዮስ ቦጋለ በጣም እናመሰግናለን። በጣም አብዛኛው ለዚህ ነገር በጣም አመሰግናለሁ። ትልቁ ነገር እኛ አሁንም መንግስት ያለው ነገር ያለው መሰረተ ልማት እዛ ማየት ይችላል። ዛፎቻችን
ደግሞ የነበርንበት ለምን እንደቆየን ትክክለኛ እውነተኛ እንደሆን እንደቆየን የገነባነው የውሃ ልካለ ያ ሁሉ ሁሉ ራሱ ይገልጻል። ራሱ ያን ነገር የዛፎች አሉ ያ ዛፍ በምሳት እንደሚደርስ ምን እንደሆነ ሁሉም ነገር ስለሚያሳይ እኛ ምንድነው ምንድነው እንደ ሰላማዊ እንደ ዜግነታችን አሁንም መንግስት ከጎናችን ቁም ያለው ነገር ወርዶ ይልን ወርዶ አይቶልን እንደ ዜግነታችን ዜጋ መብት እንዳለን ለአንድ ዜጋ በሀገሩ ሀብት ንብረት እንደሚያፈራ አፍርተን መኖር እንዳለብን በሰላም እንድንኖር ይሄን ያደርግልን እንደሚያሃደም እንደሞ እንደብልጽግናም ያሉት እንደኢዜማም ያሉት ፓርቲዎች ሁሉ ተባብሮ ለዚህ ጉዳይ ርብርብ አድርጎ ወደ ፈር ወደ ትክክለኛ እውነተኛ መሰረት ላይ እንዲያቀርቡ በትህትና ጠይቃለሁ። እናመሰግናለን። በኢትዮጵያ አንድነት ድርጅት እናመሰግናለን። ቅሬታችንን አክብሮ ተቀብሎ ወደ ስለተቀበለን እናመሰግናለን። እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በዚህ በመላው ኢትዮጵያ አንድነት ድርጅት መኢአድ ዋና ጽህፈት ቤት ተገኝተው በተለይ ደግሞ ከኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 የመጡ ዓለም ባንክ አካባቢ ፋኑኤል ቤተክርስቲያን ጀርባ ቤታችን ነሐሴ 25 ቀን 2013 ዓ.ም ባላወቅናቸው አካላት ተደራጅተው በመጡ አፍራሾች አፍራሽ ግብረኃይል በሌለንበት ሁሉ ሳይቀር ቤታችን እንዲፈርስ ተደርጓል። ይሄ አግባብ አይደለም። መታወቂያ ሳይተንም የመታወቂያችን ሲያዩ አማራ ሚለውን ሲመለከቱ ደብድበውናል። የተደብደባሉ የታሰሩም አሉ። ሜዳ ላይ ይወደቃሉ። አካል ጉዳተኞች አሉ። አቅመ ደካማ ሴቶች ሁሉ 5 ቤተሰብ 6 ቤተሰብ ያንድ ያለው መሬት ላይ ወድቆ ይገኛልና የሚመለከቱ የመንግስት አካል አስቸኳይ መፍትሄ ይሰጠን ዘንድ የመላው ኢትዮጵያ አንድነት ድርጅት መኢአድ እንደ ድርጅት የራሱን አስተዋጽኦ እንዲያበረክትልን ጥያቄያችን ስለተቀበለን ደግሞ እናመሰግናለን ብለዋል። ዶክተር ታዲዮስ ወጋለ መዚው ስለተፈቱ ያው ተገንተው አስተያየት ሰጠዋል። ለቀጣይም እንደሚታገሉበት ነው የገለጹት። ስለተካተላችሁን እጅግ በጣም እናመሰግናለን። አባይ ዞሩ አብራችሁ ቆየው። ሰላም ለሁሉም ይሁን። እናንተም ደግሞ አባላችሁ ያቺ ነው እናንተም ተሳስተው ያሉትም ከዛኛ ወደ ሌላው ወረቀሰነ ተባያይ ስለዚህ ዳራ አባላችሁ ምን ያደርጋል ሳይሆን